በአካባቢያቸው ሰላምን በማስፈን ሰዎች የለተግባራቸውን ያለምንም የጸጥታ ስጋት እንዲያከናውኑ ለማድረግ በቁርጠኝነት እንደሚሰሩ በሰሜን ጎንደር ዞን የዳባት ከተማ አስተዳደር የጸጥታ አካላት ገለጹ። የጸጥታ አካላቱ የተሰጣቸው የንድፈ ሐሳብና የተግባር ስልጠና በጸጥታ ኃይሉ ገጥሞ የነበረውን ውስብስብ ችግር እንዳስወገደላቸውም ተናግረዋል። መረጃው የሰሜን ጎንደር ዞን የመንግስት ኮሙኒኬሽን መምሪያ ነው። ትግስት አበበ እንደሚከተለው ታቀርበዋለች። የጸጥታ አካላትን አቅም ለመገንባት ለማጥራትና ለማጠናከር በሚሰጠው ስልጠና በሰሜን ጎንደር ዞን በ11 ወረዳዎች የሚገኙ የጸጥታ አካላት ተሳታፊ ሆነዋል። ስልጠናው ገጥሟቸው የነበረውን ውስብስብ ችግር እንደቀረፈላቸውና የአካባቢያቸውን ሰላም በመጠበቅ ልማትን እንደሚፈልጉም የዳባት ከተማ አስተዳደር የፖሊስና የሚሊሻ አባላት ተናግረዋል። ከስልጠና በፊት የነበረን ስንነሳ እንደ ጸጥታ እንደ ፖሊስ ኃይል አንዳንድ ብጅታዎች ነበሩ። እነዚህን አወዛጋቢ የሆኑ ችግሮችን የቀረፈልን የስልጠና ቁልታ ነው ብሎ መናገር ይቻላል። በዚህም ስልጠና እርግጠኛ ነኝ ወደፊት ያለን ያለምንም በጅታ እዚህ ያለ ጸጥታ መዋቅር ከእውነት እንነጋገር ተባለ የዓላማ ጥናት ያለው ነው ብሎ መውሰድ ይቻላል። ሀገራችን፣ ከተማችን፣ ክልላችን ውጊያ አይፈልግም። ውጊያን የሚፈልግ በጃዙርነት ለቤቱ ለራሱ ጥቅም የሚፈልግ ሌባ ካለ እንደኛ እንደ ዳባ ሰላም አስከባሪ ለህዝባችን በፊት እኛ እንወጣለን ብለን በአንድ ተነጋግረን በአንድ አቋም አለን። የዞኑ ሰላምና ጸጥታ መምሪያ ኃላፊ ዳኝነት ሙልሰው የተሰጠው ስልጠና የገጠመንን የጸጥታ ችግር በሚገባ ተረድተን መፍትሄ ለመስጠትና ጠንካራ የጸጥታ ኃይል ለመገንባት የሚያግዝ ነው ብለዋል። ሰላሙን ስንጠብቅ ነው ዳባት እያደገ የሚሄደው። ሰላሙን ስንጠብቅ ነው እኛም በሰላም ወጥተን መግባት የምንችለው። በዚህ ልክ ይሄ ስልጠና ትልቅ ተስፋ ትልቅ ተነሳሽነትን ፈጥሯል ብለን እናምናለን። ይሄን ደግሞ በቀጣይ በተግባር በስራ እያየነው እንሄዳለን ማለት ነው። የሁላችንም ዓላማና መዳረሻ ግን ሰላምና ሰላም ብቻ ነው። የ34ኛ ክፍለ ጦር አዛዥ ኮሎኔል ተክሌ አጋ ሰልጣኞች ያገኙትን የንድፈ ሐሳብና የተግባር ዕውቀት በተግባር በማሳየት የአካባቢያቸውን ሰላም ማረጋገጥ እንደሚገባቸው አስገንዝበዋል። በአንድ ሰው በሆነ ቡድን ብቻ የሚመጣ ሰላም የለም። የሁላችን ድርሻ ይጠይቃል። የሁላችን ኃላፊነት መወጣት አለብን። ስለዚህ እዚህ በምርጥ 30 ተብላችሁ እዚህ አሁን ለ10 ቀን ስልጠና የወሰዳችሁ አካላት አካባቢያችን፣ ወረዳችን፣ ዞናችን፣ ክልላችን ሰላሙን ለማምጣት በቁርጠኝነት ተነስተናል የሚለው በመሬት ላይ በተግባር ሊረጋገጥ ይገባል። በስልጠናው ማጠቃለያ የተገኙት የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋውቤ ከገጠመን ችግር ለመውጣት መተባበርና መደማመጥ ከሁሉም ዜጋ እንደሚጠበቅ ማመላክተዋል። ጠላቶቻችን በገንዘብ እያፈረሱን እንደሆነ በተገቢ መንገድ መረዳት መቻል አለብን። ስለዚህ ከዚህ ለመውጣት ይህ ስልጠና ትልቅ አቅም ፈጥሮላቸዋል ብለን እንወስዳለን። ተጨባጭ እውነቱን በትክክል በዚህ ስልጠና አውቃችሁታል። ወደድንም ጠላንም ተደማምጠን ይህን ህዝብ ከውርደት እናድነው። እየገጠመን ያለ ፈተና እጅግ በጣም አደገኛ፣ ግን ታግለን ወጥ የሆነ አቋም ከያዝን በአጭር ጊዜ ልናስተካክለው የምንችል ችግር እንደሆነ መውሰድ ያስፈልጋል ብዬ አስባለሁ። ሰልጣኞች የአካባቢያቸውን ሰላም ከማስከበር ባለፈ ሀገራዊ ኃላፊነታቸውን መወጣት እንዳለባቸውም አሳስበዋል።